በዛሬው ቪዲዮ ይዤላችሁ የቀረብኩት ከሰውነታችን ከቆዳ ማለት ነው የሞተውን ቆዳ ሙሉ በሙሉ የሚያነሳልን እንዲሁም የተቋቋረ በማንኛውም አይነት ምክንያት የተቋቋረ ከሰውነታችን ክፍል የሚያነሳልን ፀሐይ የመታውም ነገር ከሆነ ፊታችን ያጠወለገው ያጠቆረው ያንንም ደግሞ ቀላ የሚያደርግልን ፊታችን የተሸበሸበ ቀላል የተሸበሸበ ነገር ካለ ያንን የሚያስወግድልንና እንደዚሁም ደግሞ ብጉሩን ሙሉ በሙሉ የሚያጠፋ የመጀመሪያ እንደተጠቀምነው ውጤቱን የሚያሳይን ለውጥ የምናገኝበት ምርጥ ማስክ በቤት የምታዘጋጁት ያለ ኬሚካል ያለ ብዙ ወጪ ይዤላችሁ ቀረብኩኝ። ትወዱታላችሁ። ከቪዲዮ ጋር እስከ መጨረሻ ከኔ ጋር ሆኖ አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ። ውድ የመካቱ ተከታታዮች በያላችሁበት አላህ ሰላማችሁን ያብዛው። ወገኖቼ ሀገራችንንም አላህ ሰላም ያደርግልን። እንግዲህ ቀደም ብዬ ለገለጽኩት መግቢያ ላይ የሚያስፈልገን እሱን ለማዘጋጀት በመጀመሪያ ሩማን ወይም የሩማን ልጣጩ ያስፈልገናል። ደርቆ የተፈጨ ማለት ነው። ሩማን ልጣጭ በጣም ብዙ አይነት ጥቅም አለው። ልክ ራሱን ስንበላው ብዙ ጥቅም እንዳለ ሁሉ እሱም ብዙ ጥቅም አለው። ከዛ ውስጥ ጥቅሙ ፊታችን የተሸበሸበ እንዳይመስል ወይም የተሸበሸበ ካለን ያንን የመደበቅ የማንሳት አጠቃቅን የሆኑትን ያነሳልናል፣ እንዳይሸበሸብ ያደርጋል። የተሸበሸበውን ደግሞ ያነሳል። ጥቃቅን ከሆነ ደግሞ ጎልቶ እንዳይታይ ያደርጋል ማለት ነው። እንደዛውም ብጉሩን ያነሳልናል፣ የተቋቆረ ከሰውነታችን ላይ ያስወግዳል። እንደዛውም የሞተውን ቆዳ ያነሳል። ቀደም ብዬ እንደገለጽኩላችሁ ፊታችን በፀሐይ ምክንያት የተጎዳ ከሆነ ያንን አስወግዶ ያኔ ፊታችን ፒውር ወይም ንጹህ እንዲሆን ማድረግ ብቻ ሳይሆን ያቀላዋል፣ እንዲቀላ ያደርግልናል ማለት ነው። ፊታችን ክርችፍ ያለ የደረቀ እንዳይሆን ደግሞ ያደርግልናል ማለት ነው። ይህ የሩማኑን ልጣጭ በተመለከተ የእሱን ጥቅም ያኔ ቀንጨብ ባለመልኩ ነበረ ለመግለጽ የሞከርኩት። በሁለተኛ ደረጃ የሚያስፈልገን የሹፋን ወይም ሹፋን ማለት በአረብኛ የሾርባ እህል ወይም ኪውከር የምንለው ተዘጋጅቶ የሚሸጠው ማለት ነው። እዚህ ጋር እያዘጋጀው አይደለም፣ ቪዲዮውን ለማሳመር ብቻ ዝም ብዬ እየተጠቀምኩት እንጂ የማዘጋጅ እንዳይመስላችሁ። በሁለተኛ ደረጃ እንግዲህ የኪውከሩ ወይም የሾርባ እህል እንደሚያስፈልገን ገለጽኩላችሁ። በሶስተኛ ደረጃ የሚያስፈልገን ይህ ከፊት ለፊታችሁ የሚታዩ በአረብኛ ኪያር ይባላል። እንግዲህ ከሰላጣ ጋር ተከታትፎ የሚበላ ማለት ነው። ለፊትም ደግሞ በጣም አሪፍ ነው። እሱ በሶስተኛ ደረጃ ያስፈልገናል። እሱን እንፈቀፍቀዋለን፣ በመፈቅፈቂያ በቀጭኑ በኩል እንፈቀፍቀዋለን ማለት ነው። በመጨረሻና ወይም በአራተኛ ደረጃ የሚያስፈልገን እርጎ ወይም ያጎርት የምንለው ማለት ነው። ይሄ ዝባዴ በአረብ ሀገር የምንለው እንግዲህ ኪያሩን ያ ከሰላጣ ጋር ተደርጎ የሚበላውን እሱን በመፈቅፈቂያ በቀጭኑ በኩል እንፈቀፍቀዋለን። ከፈቀፈቃችሁት በኋላ የፈለገ ሰው በዚህ መልኩ አጣርቶ ውሃውን ብቻ ይወስዳል። ያልፈለገ ሰው የተፈቀፈቀውን ሙሉ ሳያጣራውም በሱ ላይ አንድ ማንኪያ የሩማኑን ዱቄት የተፈጨውን እሱን ይጨምርበታል። አንድ ማንኪያ የሾርባውን እህል ደግሞ አንድ ማንኪያ በዚህ በሚታዩት ሁኔታ ትጨምራላችሁ። ሌላ ደግሞ አንድ ማንኪያ ደግሞ እርጎ ወይም ያጎርት የምንለው አረብ ሀገር ያላችሁ ዝባዴ የምንለው አንድ ማንኪያ ትጨምሩበትና በዚህ በሚታዩት መልኩ እንግዲህ ታዋሂዱታላችሁ። ሌላ ምንም ነገር አይጨምርበትም። እንግዲህ ምንም ኬሚካል ሳይነካው ምንም አይነት የሚጎዳ ነገር ሳይኖር ሁሉ ነገር የተፈጥሮ የሆነ ነገር ነው የምናደርገው ማለት ነው። እሱን እንደዚህ እናዋሂደዋለን። ይህንን ይመስላል። ይቺ ቪዲዮ አስደግፌ ያቀረብኩላችሁ ይቺ ትልቅ ሴትዮ እናት ናት፣ ባለሙያ ናት። የምን ባለሙያ መስለቻችሁ? ይሄ በሀገራችን የባህል ሕክምና የሚባሉ ባህላዊ ሕክምና የሚባሉ ባለሙያ ናት ማለት ነው። እና በዚህ ሁኔታ አድርጋችሁ ፊታችሁ ከሆነ ፊታችሁን ለምሳሌ የተቋቆረ ለማንሳት ከፈለጋችሁ ጉልበታችሁ ሊሆን ይችላል፣ ክርናችሁ ሊሆን ይችላል፣ ማንኛውም በሰውነታችን ክፍል የጠቆረውን ለማንሳት የሞተ ቆዳ ለማንሳት የፊታችሁን ውበት ደግሞ ፀሐዩም የጎዳው ከሆነ በሙቀቱም የተጎዳ ከሆነ እንደዚሁም ደግሞ ብጉሩም የወጣባችሁ ሽፍታ አላስፈላጊ ነገር በተለይ በፊታችሁ ላይ ያለ ነገር ለማንሳት ትቀቡታላችሁ ማለት ነው። ከተቀባችሁ በኋላ
ከግማሽ ሰዓት እስከ አንድ ሰዓትም አቆዩት ችግር የለው ነው የምትለው። ግን ስራ እየሰራችሁ እሱን ተቀብታችሁ የተለያየ አይነት ሀረካ የሚታደርጉ ሳይሆን ማለት ወይም መሳቅ ወይም መናገር ወይም እንደዛ እንዳይሆን ፊታችሁን እንትን አድርጎ ስለሚይዘው የበለጠ ደግሞ ፊታችሁን የተለያየ እንቅስቃሴ እያደረጋችሁ ደግሞ አላስፈላጊ ነገር ፊታችሁ ላይ እንዳይፈጠር ወይ ስራ በጨረሳችሁ በተቀመጣችሁ ሰዓት ወይም ደግሞ ጥንቃቄ አድርጉ። ብቻ ስራ እየሰራችሁም ቢሆን ፊታችሁን የተለያየ አይነት እንቅስቃሴ እያደረጋችሁ ያልተፈለገ ነገር ደግሞ ፊታችሁ ላይ መሸብሸብ እንዳይፈጥሩ ማለት ነው። እና በተቻለ መጠን ደግሞ እንደዚህ ወደኋላ ተንጋላችሁ ተኝታችሁ ወይም ጋደም ብላችሁ ወይም ያለ ምንም አይነት እንቅስቃሴ የፊታችሁ ማለት ነው ፊታችሁን ምንም አይነት እንቅስቃሴ በማታደርጉበት ራሳችሁን ያኔ አሳርፋችሁ ብታደርጉት ይመረጣል ነው የምትለው። እና ከግማሽ ሰዓት እስከ አንድ ሰዓትም ፊታችሁ ላይ ብታቆዩት ችግር እንደሌለው ነው። ከዛ በኋላ በቀዝቃዛ ውሃ፣ ሙቅ ሳይሆን በቀዝቃዛ ውሃ ትታጠቡታላችሁ። ከዛ በኋላ ደግሞ ማንኛውም ፊታችሁን እናንተ ረጠብ የምታደርጉበትን ነገር ብትጠቀሙ ጥሩ ነው። የመጀመሪያውን እንደተጠቀማችሁ በመጀመሪያ ለውጡን ይሰጣችኋል፣ ለውጡ ታያላችሁ ነው እያለች ያቀረበችው። እንግዲህ ያው ከባለሙያ ነው ያቀረብኩላችሁ ይሄንን ማለት ነው። እንደዛውም አስፈላጊ ከሆነ ያኔ ትንሽ ጨምር አድርጋችሁ ሰርታችሁ ፍሪጅ ለማስቀመጥ ከፈለጋችሁ በጥሩ ነገር በጠርሙስ ነገር ወይም በብልቃጥ ነገር አድርጋችሁ ከድናችሁ በደንብ ፍሪጅ ማስቀመጥ ትችላላችሁ ብላለች። እንደዛውም ደግሞ ፍሪጅ ላይ በሩ ላይ ሳይሆን ውስጡ ቢቀመጥ ይመረጣል። ግን ለጊዜው ለወዳው አዘጋጅታችሁ ደግሞ ስትጠቀሙ የተሻለ ነው። ያንን ፍሪጅ የምታስቀምጡት ለረዥም ጊዜ መሆን እንደሌለበት ነው የገለጸችው። ወገኖች እንግዲህ ለዛሬ ያው አጠር ያለች ቪዲዮ ነው ይዤላችሁ የቀረብኩት። ትጠቀሙበት አላችሁ ብዬ አስባለሁ። ቪዲዮ ደግሞ ካጀባችሁ፣ ይጠቅማል ብላችሁ ካሰባችሁ፣ ጥሩ መስሎ ከታያችሁ ላይክ ማድረጋችሁን አትርሱ። በሌላ ቪዲዮ እስከምንገናኝ ለዛሬ ይዤላችሁ የቀረብኩት ቪዲዮ ይሄንን ይመስል ነበረ። እስከ መጨረሻው ስለተከታተላችሁኝ ከልብ እያመሰገንኩኝ ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።